ዘንድሮ ለስድስተኛ ጊዜ የሚካሄደው አገር አቀፍ ምርጫ ሊካሄድ ጥቂት ቀናት ይቀሩታል። ታዲያ ምርጫው ሰላማዊ፣ ፍትሃዊና ተአማኒ እንዲሆን የሚጠበቅባቸውን እያደረጉ እንደሚገኙ አንዳንድ የወራቤ ከተማ ነዋሪ ሴቶች ተናገሩ። እኛ ያው ምርጫ እስከሚወጣ ድረስ ያለውን ሰላም ልንጠብቅ ማለት ነው። በየመንደራችን እየተወያየን ነው። ሀገር እንደ ሀገር ቆማል ትሄድ የሚችለው ሰላም ሲኖር ነው። ከዚህ መነሻ ሴቶች ላይ ሁሉም ሴት የስድስተኛውን ሀገራዊ ምርጫ ላይ ካርድ እንዲወስዱ ያው ምርጫ የሚረጋገጠው ካርድ በመውሰድ ነው። ስለዚህ ያው ይፋዊ ቅስቀሳው ከተጀመረ ጀምሮ ካርድ ወስደው አሁን የይምረጡኝ ቅስቀሳ ላይ እንገኛለን ማለት ነው። ከዚህ ቀደም በምርጫ ማጭበርበርና መሰል ምክንያቶች የሚፈጠሩ አለመግባባቶች እንዳይደገሙ የድርሻቸውን ለመወጣት ዝግጁ መሆናቸውንም ገልጸዋል። ሁሉም ነገር የሚያምረው ሁሉም ነገር እንትን የሚለው ደግሞ ሰላም ሲኖር ነው። ለኛ ዋናው ጠቀሜታ የሚሆነው ሰላምን ነው። ሰላማችን መረጋጋት የምንችለው ማንን ነው? እኛ ራሳችን ነው ነው። በየአካባቢው በሚገኙ የሴቶች አደረጃጀቶች ምርጫው በሰላም እንዲጠናቀቅ በትኩረት እየተወያዩ መሆናቸውን ጠቁመዋል። ምርጫው ያው ፍትሃዊ፣ ሰላማዊና ዲሞክራሲያዊ እንዲሆን ተአማኒነት እንዲኖረው የሰላሙን የበላይነት ሴቷ ይዛ እሷ በምትመራው መንገድ ላይ እነዛን ግንዛቤ የመስራት ስራ ነው የምንሰራው። ምንም ረብሻ እንዳይወጣብን፣ ምንም ረብሻ እንከን እንዳይነካው በሰላም ምርጫችን ማስካኬድ ነው ያለው ብለን ምክክር ያደረግነ ነው። ሴቶቹ አክለውም አገሪቱ አሁን ያለችበትን ነባራዊ ሁኔታ ታሳቢ በማድረግ ሁሉም ለሰላም ዘብ ሊቆም እንደሚገባም አመላክተዋል።